መስዋዕት ለሚሆንላት እያንዳንዱ ውስጥ የምትፈጨው አረንጓዴ ቢጫ ቀይ የምታገኝበታለች። ስለዚህ የጀግና ሚስት ጀግና ስለሆነ ጀግንነቷን በጥፊ ቀላቅለው ነው የምትሄድ። ቀኑን አላቀውም እንጂ ይሄ ወቅት እንደሚመጣ አቀው ነበር። ኢትዮጵያን ማንም ከውስጥም ይሁን ከውጭ ከአምላኳ ውጭ ማንም ሊያጠፋትና ሊያፈርሳት እንደማይችል ሊያሳይ የሚችል። ሰላም ሰላም፣ ውድ የተዋናይ ቲቪ የዩቲዩብ ቻናል ተከታዮቻችን እንኳን ወደ ቻናላችን በሰላም መጣችሁ። ይህ ተዋናይ ቲቪ የዩቲዩብ ቻናላችን ነው። ላይክ፣ ሼር፣ ሰብስክራይብ ማድረጉትን እንዳይረሱ። ያው እንግዲህ ዛሬ በዛሬ ሁለት ተወዳጁን ድምጻዊ ሰለሞን ንጉሴን እንግዳ አድርገን ይዘንላችሁ ቀርበናል። ከሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሬት ነው ሲሉ መሆን ተራራ ከአካሌ በላይ ስም የሚያስፈራ የበላይ ዘር የክሮስ ስርቀኝ ሰላ ጎጃም የሀበሻው የእሳቱ መዳ። እሺ፣ ድምጻዊ ሰለሞን ማለት ማን ነው? እስኪ ስለ ማንነት ንገረን። እሺ፣ እንግዲህ ያው ማንነት የሚቀዳው ወይም የሚጀምረው ካለፈ ታሪክ ጭምር ነውና ማንነቴም ሀገርን ለማቆየት ሲል ትልቅ መስዋዕትነትን ሲከፍል ከኖረው ሲገፋና አላግባብ ሲበደል ካለ ኃጢአቱ ሲሞትና ሲፈናቀል በትዕግስት ሀገሩን ለማቆየት ሲል ብቻ የመከራ ገፈት ቀማሽ ሆኖ ከቆየው አሁን ደግሞ ልክ እንደ አባቶቹ ነጻነቱን በነፍጡ ዳግም ለማምጣት እየታገለ ያለ ራሱን ለማስከበር ቆርጦ ከተነሳው ማህበረሰብ ጀግነው ሀገሩን ከወረራ ከጠላት ለመታደግ ከሚጓደቀው ጀግና የአማራዊት ማህፀን ከአንዲት ድንቅ እናት የተፈጠርኩኝ ሀገሩን ከጠላት ከበባ ከፋሽስት ወረራ አላስረክብም በማለት ታላቅ ግብግብን የፈጠረና በትልቅ ጀብዱ የምናውቀው የአርበኛ የአባ ኮስተር ሀገር ከሆነችው ከምስራቅ ጎጃም እምብርት ከሆነችው ውቢቷ እና ለምለሚቷ የማኛ ጤፍ እምብርት ከቢቸና ከተማ የተገኘው ፋኖና ድምፃዊ ሰለሞን ንጉሴ ይባላለሁ። ማንነቴ ይሄው ነው። እንግዲህ እሺ፣ በሙዚቃው ዓለም ውስጥ እንዴት ልትገባ ቻልክ? በዚህ ሙያ ውስጥ እንዴት ምንድን ያነሳሳ ነገር ወደዚህ ሙያ ለመግባት? በነገራችን ላይ እንግዲህ ወደ ስራው ለመግባት ያው አንዳንዴ በተፈጥሮ የሚቸርሽ የሆነ ነገር ይኖራል። ያንን ነገር ለማግኘት ደግሞ ሁላችንም ያው ያለውን ነገር ስለማናውቀው ነው እንጂ እያንዳንዱ ሰው ለራሱ የተሰጠው ድንቅ ልዩ ተፈጥሮ አለው። ያንን ተፈጥሮ ለማግኘት እንባዝናለን፣ ካለ ስራ መስካችን ከወዲያ ወዲህ እንላለን። እና እኔ ያው ነፍስ ማወቅም ካለማወቅም ከጀመርኩበት ጊዜ ጀምሮ ማለት ጁኒየር ትምህርት ቤቶች ላይ እያለሁ በይበልጥ እኔ ሆቤ ቲያትር ውስጥ ነበር። ቲያትር ሰራ ነበር፣ መድረኮችን እመራ ነበር፣ መድረክ ላይ ውዝዋዜዎችን አቀርብ ነበር። አጋጣሚ ሆኖ ሙዚቃዎችንም በጎን ሞክራቸው ነበር። ትልቁ ፍቅሬ ግን ቲያትር ላይ ነው። ቲያትር እየሰራው ደግሞ የመድረክ ቲያትሮችን በምንተውንበት ሰዓት ሙዚቃዊ የሆኑ ቲያትሮች አሉ። ዋልተንጉስ ዘሸገር በሚባል ስሙ እናውቀዋለን። ዋልተንጉስ አብነህ ይባላል። ያው አገር ቤት ላይ እያለን ከትምህርት ቤት የተመሰረተ ላምባዲና የቲያትርና የጸረ ዲስ ቡድን የሚባል ክበብ ነበረን። እዛ ክበብ ውስጥ እያለሁ ነው እንግዲህ በቲያትር ውስጥ እየሰራሁ ያው የኔ ትልቁ ችግሬ ትልቅ ችግር ብዬ የምወስደው ሁሎችንም ነገሮች መነካካት ደስ ይለኛል። ቲያትሩንም እንደነገርኩሽ ስነ ጽሁፎችንም መድረኮችንም በመምራት ውስጥ ነበርኩኝ። ከዛ በኋላ በዋልተንጉስ አብነህ አማካኝነት ለምንድን ነው ሙዚቃ ማሰራ አብረ ትሬኒንግ ስራ ምናምን በማለት እነዚህ ሙዚቃዎችን እየሰራሁ መምጣት ጀመርኩ። እያንዳንዱ ከዛ በኋላ ያለው ለሙዚቃ ያለ ፍቅር ከፍ እያለ መጣ። አልፎ አልፎ በሽፍርና ውስጥም እየሰራሁ የሙዚቃ መሳሪያ ድምጽ ከሰማሁ ወይም የሚዘፈንበት የባህል ምሽት ቤቶች ምናምን ከሰማሁ መኪና እዛ ቆሜ ቀጥታ እገባለሁ። እና ሳላውቀው በስሜት የገባሁበት ስራ ነው ወደ ሙዚቃው ዓለም ውስጥ የመጣሁ። እሺ፣ እምቢ ካለ በምልጃ የሚለው ስራ ላይ ሀሳቡ ምንን አስመልክቶ ነው? ያው መልእክቱ ምንድን ነው የሚያስተላልፈው? ግጥምና ዜማውንስ እንዴት ነው የተሰራው? የህዝቡ አቀባበልስ እንዴት ነበረ የሚለውን እስኪ ንገረ። ጥሩ ጥያቄ። እንግዲህ ያው እምቢ ካለ በነገራችን ላይ ቅድምም በመግቢያው እንደነገርኩሽ ማንነቴ የተቀዳው ከዛ ከተገፋ ማህበረሰብ ውስጥ ነው። ያ የተገፋ ማህበረሰብ አላግባብ የሚሞተው አማራ ክልል ላይ የነበረውን ጫና መተከል አካባቢ በጦር በቀስት እየሞቱበት የነበረበት ሰዓት ነበረ። በዛ አካባቢ ላይ ቁጭትና ብሶት የወለደው ስራ ነው እምቢ ካለ ማለት።
የአማራ ክልል ህዝብ ማለት መስራች ሆነ ህዝብ ነው። የአማራ ክልል ህዝብ ማለት ደግ ህዝብ ነው። የአማራ ክልል ህዝብ ማለት እያንዳንዱን ውስጡን ብትፈቀው እያንዳንዱን ለሚወድቅላት ለሚሞትላት ለእናት ሀገሩ መስዋዕት ለሚሆንላት እያንዳንዱ ውስጡን ብትፈቀው አረንጓዴ ቢጫ ቀይ የምታገኝበታለሽ የአማራ ክልል ህዝብ ላይ። ይሄ ህዝብ ግን እንደ ባይታወር አገር እንደሌለ ውጣ እየተባለ ይፈናቀል ነበር፣ ውጣ እያለ ይደበደብ ነበር። በዛ መከራ ውስጥ ላይ በመሆን እነሱም በማሰብ በቁጭትና በመንገብገብ ነው ይሄን ስራ የጀመርኩት። ስራውን አይተሹም ከሆነ ያው አይተሹ ከሆነ ምልሽ ቪዲዮዎችን በደንብ አጠጠመሻቸው ከሆነ የሙዚቃ ነብይ ነው ማለት ወቅቱን አሁን ያለበትን ወቅት ተናግሮታል ይናገረዋልም። በነገራችን ላይ አሁን የተፈጠረው ነገር ድሮ ሊፈጠር እንደሚችል አውቀዋለሁ እኔ። መቼ ሊፈጠር እንደሚችል አላውቅም እንጂ በትግራይ አካባቢ ውስጥ ነበር እኔ የምሰራው። ትግራይና አማራ ክልል ድንበር ላይ ያው መንገድ ስራዎች ውስጥ ነው የምሰራ። በዛ በመንሰራበት ሰዓት አማራና ትግራይ ድንበር ላይ ነበር የምንሰራ። እጅግ በጣም የሚያስጠላ ውስጥ ነበር። በዛ መገፋት ውስጥ ደግሞ ይሄ ደግ ህዝብ ነገ ላይ ምን ሊፈጠር እንደሚችል ያሁን ወቅት ድሮ አውቀዋለሁ። ቀኑን አላውቀውም እንጂ ይሄ ወቅት እንደሚመጣ አውቀው ነበር። ስለዚህ ስራው ላይ የማይተሹ ከሆነ ገና ሲጀምር የፈራሁኝ መስሎት ቢኖረኝ ትግስት በሬን እያንኳኳ ጨመረኝ ከሳት ሰላም ስሰጠው ካልተቀበለ አሳየዋለሁ ደርሶም ቢካለ ነው የሚል እየታገሰ ነው። ከአገሩ እየተባረረ አገሩ ላይ እየሞተ ከአገሩ እየተፈናቀለ የችግርን ገፈት ቀማሽ እየሆነ እየታገሰ ነበር። ያም ሆኖ ለሽማግሌ ነው ሂዶ የሚናገር እኔ ስራ ላይም ሲመጣ ተው በሉት ይሄን ሰው አደብ ግዛ በሉት የሱም በደል በዛ አልቋል የኔም ትግስት ነኝ በሉት ይሄን ሰው አደብ ግዛ በሉት የሱም በደል በዛ አልቋል የኔም ትግስት ታገስ ከኛ ያለው ጊዜ መሰረተው ከፍቅር እንጂ ከዛ የለም የሚገኝ። ሽማግሌዎችም ታገስ ከኛ ያልፍም ጊዜ መሰላል ነው ከፍቅር እንጂ ከጸብ የለም የሚገኘው ብሎ ይነግራቸዋል። እነሱን እሺ ብሎ ሽማግሌን አክብሮ ታጋሽነቱን ለነሱም ለሱም ነግሮ እጅ ነስቶ ሲወጣ ለሱም አስጠንቅቆ ለነሱም ነግሮ ነው ወጣ። እምቢ ካለ በምልጃ ይሄንን ሰው እንጃ ነው ያለው። እምቢ ካለኝ በምልጃ እምቢ ካለ በምልጃ ይሄ ሰው እንጃ። ኢትዮጵያም አሁን ያለችበትን ሰላምን የማስከበር ሂደት ውስጥ ስትገባ መጀመሪያ ሽማግሌ ልካለች ተውበሉልኝ ብዙ ነገር ተብሏል። አሁን ላይ እነዚህ ጡት ነካሾች አብሮ በፍቅር በሰላም እያረሰ እያጎረሰ ሲያበላቸው የነበረውን መልሰው ነው መውጋት የጀመሩ። ስለዚህ አሁን ይሄ ነገር ተፈጠረ። ይሄ ሙዚቃ ቀድሞ ወቅቱን ስለተናገረ አሁን ላይ ሲሆን የህዝብ አቀባበልም እጅግ በጣም ያማረ ሆነ። እምቢ ካለን ይዤ በእያንዳንዱ የጦር ግንባር ስገባ በእያንዳንዱ ዝግጅት ስገባ ያለው የህዝብ አቀባበል ከምነግርሽ በላይ ነው። እጅግ በጣም የሚያስደስት ነው። በጠበቅኩት ልክ አግኝቼዋለሁ። እኔ የጎጃም ልጅ ቆራጡ ባላገሬ ባንቺ እና ባገሬ አላውቅም ድርድር ባንቺ እና ባገሬ አላውቅም ድርድር ነው የሚል። እኔ የጎጃም ልጅ ቆራጡ ባላገር ባንቺ እና ባገሬ አላውቅም ድርድር ነው የሚል የትኛውም ህዝብ የኢትዮጵያ ህዝብ ብሎም ደግሞ የክልላችን ለሚስቱ ለሀገሩና ለድንበሩ እጅግ በጣም የተለየ ክብር አለ። ያንን መሰረት በማድረግ ነው ይሄ ቪዲዮ የተሰራ። ቪዲዮውን የሰራውም እጅግ በጣም የምወደውና የማከብረው እንደ ወንድም ከወንድምም በላይ የሚረዳኝና የምወደው ዳይሬክተር ላይ ኩንጫኔ ነው የሰራው። ዳይሬክት ያደረገውም እሱ ነው። እና ቪዲዮው ሲሰራ ባንቺና በሀገር ያላውቅም ድርድር እንዳለው ወደ ቪዲዮው ስትገቢ እነዛ ሰዎች ሚስቱን ስትወጣ ወደ ገበያም ይሁን ወይም ምሳ ለማድረስ ስትወጣ ይተናኮሏታል። እሷ ደግሞ ባሏ እንዳይጣላ አትነግረውም ምን እንደተፈጠረ። በራሷ የሆነ ነገር መንገድ ምናምን ገፍታቸው ለመሄድ ትሞክራለች። ምክንያቱም የጀግና ሚስት ያው ጀግና ስለሚሆን፣ ስለዚህ የጀግና ሚስት ጀግና ስለሆነ ጀግንነቷን በጥፊ ቀላቅለው ነው የምትሄድ። እጇን ይዞ እንደዚህ ከአንጃ ጋሪዎቹ ጋር እጇን ይዞ ሊያስቀራት ሲሞክል መታው ነው የምትሄድ። እና ያንን ነገር ካደረገ በኋላ እየሰራች ባለችበት ቦታ ውስጥ ላይ ሆነው
ማሳ ውስጥ ያረመች ባለችበት ሰዓት ነው እንግዲህ ጓደኞቹን ሰብስበው ሊያጠቃትና ሊደፍራት ተሰብስበው የሚሄዱ እና ጌታም እውነትን ከያሽ ሰው ላይ ማትደርሽ ከሆነ ፈጣሪ ማሳለፍ አይሰጥሽም። በዛ ሰዓት ደግሞ እንዳይኔ ብሌን የምሳሳላት ሚስቴንና ሀገሬን በቅርብ ርቀት ማንኛውም ሰው ስለሚቆጣጠር ከጀርባዋ ነበር። ቤተ ክርስቲያን ደርሼ ነው የምመጣው፣ ከቤተ ክርስቲያን ነው የምመጣው። ስመጣ ከቤቴ ጀርባ ያለ ማሳ ላይ ነው እንደዛ የሚያደርጉ። ስትመጣ እንደዛ ተከፋፍለው ሲገቡ ነው የሚያያቸው። የዛ የሰራ ባለቤት ሲያያቸው ያው እነሱ በዚህ በዛ በዛ ምናምን እያሉ ነው የሚገቡ። ሲገቡ ግን እያንዳንዳቸውን ከጀርባ በመሆን ቅንጥቅንጣቸውን እያለ ሚስቱንም ሳያስደፍር ሚስቱን በሰላም ይዞ ይሄዳል። ሬሳ በሬሳ አድርጎት ማለት ነው። አሁንም ያለው ነገር ይሄ ነው እንግዲህ ስለ ቪዲዮ